Yeah, now I am happy after 1 week recovery. I think. You'll be fine from New York. Yeah, I'm fine. Were you worried about Guillermo the last? Huh? You coming in? Guillermo was right with you. Were you worried? You knew you'd beat him. مستند ታሉ ሲሉ ተደቅመብን ነገር አክቹዋሊ እኔ ላይ አልነበረም አብሮኝ እየሰራ የነበረ ባልደረባዬ ላይ ማ ነገሩ እንዲህ ነው። በእርግጠኝነት አብዛኞቻችሁ በስቲች ነው የወለደችው ተብሎ ሲነገር ሰምታችሁ ይሆናል። አንድ እናት ምጥ ድንገት ይጀምራትና ወላድ ክፍል በጥድፊያ ትደርሳለች። የማህፀን ምርመራ ሲደረግላት ማህፀኗ ከፍቶ ህፃኑ ለመውጣት በቂ ቦታ ስላላገኘ በህክምና መረንዘጃ ተሰጥቷት የብልቷ ጫፍ ትንሽ ተቀዶ ቦታ ይመቻቻል። ጥብቅ እንዲሆን አይገባም ነበር? እንድንከታተለው ሊፈቀድልን ይገባ ነበር? ያለውን ነገር እንድታውቁ ነው። ዋትስአፕ ፋሚሊ እንደምን አላችሁ? ሆኔ በጣም ደህና ነኝ። እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ላይክ በማድረግ አበረታቱኝ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የተባሉ ቪዲዮዎችን ሰብሰብ አድርገን ይዘን መጥተናል። ወደ ቪዲዮ ሌትስ ጎ። እናቴ የኔ እናት ክብርሽን ጠብቂ። ዳቦ መብላት በቃ ዝም በይ። ዳቦ መብላት የማይችል ሰው አለ? 65 ከፈልናል። እሺ 100 ብር የከፈለው ማን ነው? እስኪ እዛ መደዳ መልስ ይመለስልህ። አፍጥነው እዚህ መልስ። ሄሎ ማን ነው የተከፈለው? ማን ነው እዚህ ጋር ሰው የጀምሮ መልስ ከሰው ይሄው ለሁሉም ተቀበል በቃ። አረ እኔ እዚህ ጋር ነው እሺ። እኔ ምንን ስማኝ ጅቦ እሺ። እዚህ ጋር መልስ ያው ከሱ ጀምር። እሺ በል በቃ መልስ። አምጣ መልስለት። ያው ምሻት ነው ምሻት ደሞ ያምሩ እና እንደም ቢሎ ከፍ ተቀመ እኒ ዳውል ምመልሰው ነው 45 ያው እሺ ይመልስላቸዋል። ሲያዋጣ ስራ አለ፣ ካላዋጣ ታቆም አለ፣ መኪና አለ። እነዚህን ትራፊክ ፖሊስ ሊበረታታ ይገባል። በእውነቱ መጥፎ ነገር ሲሰሩ ብቻ ቁጭ ብሎ መተቸት ጥሩ አይደለም። እንደዚህ ጥሩ ነገር ሲሰሩ ማበረታታት ግድ ይላል ከኛ ማለት ነው። የ65 ብር ታሪፍ መንገድ በመቶ ብር አስከፍሎ እየሄደ ነበር። እንግዲህ ሁሉንም ተሳፋሪዎች ብራቸውን አስመልሶላቸው። ምን አልሽኝ? አዎ አዎ፣ እዛው ነኝ። እና በሶስት ደቂቃ አሁን ምንድን ነው ሆድ ያበጠ ብትይ ማን ያምንሻል? ኮፍ አልኩት። ይኛለሽ እንዴ አንቺ? እኔ ለሱ አልነበረማ እንትን ያልኩት ከበርቻቻ ያለው እኮ ቤቢ አረ እባክሽ ወደፊት እኮ ይደርስብሻል። አንዴ ተረጅኝ እኮ አንዴ ቆይ እንዴ። ባለፈው አንቺ ምንድን ነው እንደዛ ትኩስ እንጀራ ማርያም ብለሽ ምንድን ነው ጓዳና ሳሎን ስታመላልሽኛ ነበር እንዴ? አንዴ ቆይ ተረጅኝ። አንቺ ሴት አይደለሽ እንዴ? ምንድን ነው አላቅሽም፣ ግን አንዴ አንዴ ቆይ ቆይ። አረ በእናትህ እና ምን አማራኝ ነው ቀጣይ የምትይው? አ ጭፈራ አ Somebody say bole bole kunjina so hono ihedal bole aine dag daguni wadal bole abat lkekeni amal inde ya rabbala yidersebshal ko men honesh naw yinegagrallu wogebna dalle edij miserachoy prankoch yetemettu bak gin yinegagrallu mitula zefelay miyayutun yaye nafsu aymarim and Adama is very hot. Bishoftu is very hot. And Akaki is very hot. For that I training there also track 3 hour 4 hour I did training. Did you use ice today at the course? Lots of water or ice? To stay cool? Yeah. I take it. Yeah. Are you still going to do New York? Yes. New York Marathon. We're still going to do it.
Yeah, now I am happy after 1 week recovery. I thought you'll be fine for New York. Yeah, I'm fine. Were you worried about Girmir the last time? You know, coming in, Girmir was right with you. Were you worried? You knew you'd beat him. Mustanet. Yeah. What? Are you worried? Were you worried coming in? Yeah. That guy, I worry about it. I saw him in London last year, this year. But I did many training competition with him. But still now, he is not beating me. I beat him. What do you think about Bekele running so fast? Bekele is training with us. I am happy for Lizard. He is back to the great, the champion. Also, I training with him. I think he is happy for me. I happy for him. Next, he breaks up too. The what? He breaks up too, I hope. Yeah. Kipchoge is up too? Or Bekele? Bekele too. Both of them. What about you? Me, I am with him now. I am the same to him. But we will see eye future. Do you think the new shoes make a big difference? Yeah. One last question, what do you think Eliud Kipchoge will run next week? Because you ran with him on the Nike breaking team. God will know. This is እንግሊዘኛ እንደዚህ አስጨንቃል? አባቴ ግን ዋናው ማሸነፉ ነው። እንግሊዘኛ ምንም አያደርግም ዋናው ማሸነፉ ላይ ነው። ቢሆፕቱ ቢሪሆት ተመችታኛል እንጂ ለለም ኡ ቆናል ተመችታለ በደንብ። ሰላም እንዴት ናችሁ? ደህና ነኝ እግዚአብሔር ይመስገን። እህታችሁ ጸጋ ነኝ። በአንድ ወቅት በሐዋሳ ከተማ የጠለፋ ድርጊት ተፈጽሞብኝ በእናንተ እግዚአብሔር ረዳታ እና በእናንተ ርብርብ ከረበኩበት መውጣት ችያለሁ። ከዛ በኋላ ደግሞ የፈጥደቱ በጥሩ ሁኔታ እንደሄደ ነበር የምናውቀው። 16 አመት ተፈርዶበት አንዱ ፍርድ ቤት ለኔ ውሳኔ ሰጥቶኝ ነበር። ሆኖም ግን አሁን ላይ በማላቀበት ሁኔታ የፍርድ ውሳኔው ይግባይ ብሎ እንደተስተካከለ ሰማሁ። ይሄም የሆነው ውሳኔው መቼ እንደተላለፈ ባልተነገረኝም ለግል ጉዳይ ውሳኔው ወረቀት እንዲሰጠኝ በተደጋጋሚ ወደ ፍርድ ቤት በመደወልበት ጊዜ ምላሽ እየተሰጠኝ አልነበረም እና አጥብቄ ነገሮችን ስጠይቅ ውሳኔው እንደ በይግባኝነት ተስተካከለ ነገሩኝ። አሁን ላይ ውሳኔው ወደ 10 አመት ተቀንሶለት 10 አመት ነው የተተላለፈው ተብሎ ተነግሮኛል። ማለት ይሄ ማለት ለኔ ምንም ላይሆን ሊሆን ይችላል። ምን ማለት እንዳለብኝ አላውቅም። ግን ላሳለፍኩት ምንም የሚገባ አይደለም። ላሳለፍኩት ብዙ ነገር ነው ዝም ያልኩት ነገሮች በትክክል እየሄዱ ነው ብዬ እናንተ የማታውቁት ብዙ ነገር ሆኖብኛል። ከተለቀቁኝ በኋላ ራሱ በማላውቀው ምክንያት አስረውኝ ነበር እስር ቤት ማለት ነው። አሁን ደግሞ ለሚዲያ ለህዝቡ 16 አመት ተብሎ ከተነገረ በኋላ አሁን ላይ ወደ 10 አመት ወርዶለታል። እሱም የቀረበውን የህክምና ማስረጃ ፍርድ ቤት ያለ ምንም ምክንያት ውድቅ ካደረገ በኋላ ማለት ነው። ምንድነው ለቀጣይ የሚያስተላልፈው ዳላቅ ነገስ ምንድነው የሚሆነው አላቅ። ብቻ ግን ውሳኔው ትክክል አይደለም ተገቢም አይደለም። ለኔ ደግሞ በድብቅ እንዲሆን አይገባም ነበር። እንድንከታተለው ሊፈቀድልን ይገባ ነበር። ያለውን ነገር እንድታውቁ ነው። በዚህ ጉዳይ ላይ በይግባኝ ልትረዱን የምትችሉ ጠበቃዎች፣ የህግ አካላቶች የደረሰውን የወንጀል ጥግ ተመልክታችሁ እህት ላላችሁ ለእህታችሁ፣ ልጅ ላላችሁ ለሴት ልጃችሁ ብላችሁ እንደገና እንድትሟገቱልኝ ከእግዚአብሔር ጋር ጠይቃችኋለሁ። እቺ ልጅ ካስታወሳችኋት ሐዋሳ ላይ አንድ ወቅት ታግታ የነበረችው ልጅ ነች። ስማዴ ብዬ
ታመሽ ነበር ደስ ይላል ልጁ ይመጨው እንደዚህ አይነት ሴቶች አሉ የሆነ ሰዓተኛ ክፍል እንደዚህ አይነት ጭክ ነበረች ማለት ነው በቃ ስለሆነ ሰው ወንድ ካወራችሁ ጠይቆኛል የሆነ ሰው ጠይቆኛል እኛን ራሱ በቃ ሌላ ሰው ብላን ይሆናል ጠይቆኛል ብላ ኢቫ ስሚ ወይኪ ካም በኋላ ምንም ሰው አናማም ጾም ገብቷል እሺ ኢቫ ጾም ገብቷል ከዚህ በኋላ ሰው ማሚት የሚባል ነገር እኔም ራሱ ማንንም ሰው አናማም እሺ ሲቃል ሊፈታተነን ይችላል ግን ቢሆንም አዎ አዎ አረ እሱንማ ማሸነፍ አንድ ሰው አናማም ራፊ ጾም ነው በቃ ራፊ አየሽ ሰይጣን አሁን ይፈታተናል ብለ አሁን ይፈታተናል ሻለ በቃ ጾም ነው ራፊ በቃ ራፊ በቃ ለምን ቃልቃል ነው ቃልቃል ነው በቃ እንዴ አማኑ ብራዝ እንዴ ነሽ ነው ማኑ አለ እንዴ አማኑ አለ እንዴ እዚህ ጋር ኮንት ነገር ይጫወት ምን ነው እንደዚህ ስራ ፈት ይመስል እንዴ ሁሉ ስመጣ እዚህ ጋር ነው ማለት ምን ዋት ሃፕን አጋጣሚ ነው ግን ደሞ ይላል ምን ጃፓን እንኩ የሚያቆ የጠላውን ዘፈለ ጃፓኗን ወድጄ የሚለው ላይ ቆኑ እሱ እንደ ጃፓን ዝም በል ሐሜት ቅድም እኔ ቅድም ላማስር የወርቁን ጉዳይ ላማስር ምን አልክ ጸጥ አንተ ግዜ ትናይ ኢቫን ዳግም አንድ ነገር ልንገርሽ እሺ የዛሬን ብናማ ፈጣሪ ይቅር አይለና ወይኔ ደግሞ ልልስ ልጠይቅ ስትይ አይደል አዎ የዛሬ ይቅር ይላል እሱ ይቅር በአምላክ ነው እሱ እንደው ጃፓን ሄዶ ነው እንዴ? ስራሱ እንደው መኪናውን በወርቅ አስለብጣ ነው? ሲጀመር ጃፓንን የሚያቆቁ የጥላውን ደፈለ ጃፓኗን ወድጄ የሚለው ላይ ቆንሶ ወርቅ ተደበደ አይ ፋ ልብጥ ናት ያት ልብጥ ለልብጥ በነገራችን ላይ ሐሜት ከባድ ሱስ ነው ናይስ እኔ ህዝቤ ላይ በቃ ተስፋ ቆርጫለሁ በቃ እንደዚህ የምታክል ተስፋ ነበረችኝ አሁን ሁሉ ሜዳ ምንም የለም ምን ገጠመ ሶ ምን እንደተፈጠረ ልንገራችሁ ማለት ነው ሶ ባለፈው አንዱ እኔ ኮሜንት ላይ መጥቶ ዘርህ ምንድነው ብሎ ጠይቆኝ ነበር ማለት ነው እና እሱን ኮሜንት ደግሞ ቁጭ ብዬ ሳነብ በድንገት አቮካዶ እየበላው ነበር ማለት ነው ሶ ላንግ ስቶሪ ሾርት አቮካዶ ብዬ በመልስለት ያስቃል ደግሞም ልዩ ነው ምናምን ብዬ አቮካዶ ብዬ ቪዲዮ ለጠፍኩት ማለት ነው ከዛ ያ ቪዲዮ ታየና ባለፈው ለስ ቁጭ ብዬ ኮሜንት ላንብብ ምን ይያሉ ነው ምናምን ቢይ ቪዲዮ ላይ ሄድኩና ኮሜንት ያነበብኩ ነው ማለት ነው ከዛ ኮሜንት ሳነብ አንዷ ምን ብላ ኮሜንት አርጋለች የስ የሚበቅለው አቮካዶ ብላ ኮሜንት አርጋለች ማለት ነው ሶ እሷ ባረገች ኮሜንት ላይ እታች በጣም ብዙ ሰው መልሶለታል ብዙ ሪፕላይ አለ ማለት ነውና ምን ይያሉ ነው ምናምን ቢይ ገብቼ ሪፕላይ ምናምን ቼክ ያርኩ ያነበብኩ ለከይል ለጸብ ተጀመረ አስቀም ግን የሌለ ጸብ ተጀመረ ጸቡ ምንድነው ሁሉም ዘር ተገናኝተው ነው አቮካዶ ዚህ ነው በቅሎ አቮካዶ ዚህ ተሳሳለ አንተ ዚህ ክርክር አቮካዶ የት እንደሚበቅል ማለት ነው አይ ወይኒ በዚህኛ ያክል ደረጃ ጠበናል ይሄማ ጠበብናል የሚባለው ሚጥጥ ያክልናል ነው የሚባለው አዎ ጋድ
ታሉሽ ግን ተደቅመብን ነገር አክቹዋሊ ኔ ላይ አልነበረ ማብኝ እየሰረ የነበረ ባልደረባ ላይ ነው ማ ነገሩ እንዴ ነው በርግጠኝነት አብዛኞቻችሁ በስቲሽ ነው ወለደች ተብሎ ሲነገር ሰምታችሁ ይሆናል አንድ እናት ምጥ ድንገት ይጀምራትና ወላድ ክፍል በጥድፊያ ትደርሳለች የማህፀን ምርመራ ሲደረግላት ማህፀኗ ከፍቶ ህፃኑ ለመውጣት በቂ ቦታ ስላላገኘ በህክምና መረጃ ተሰጥቷት የብልቷ ጫፍ ትንሽ ተቀዶ ቦታ ይመቻቻል ጦርነቱን ጀምረው ይዘን ጊዜ ልጇ በሰላም ተወልዶ አሳቅፏት ሁሉም እንክብካቤ ከተደረገላት በኋላ ቅድም የተቀደደውን ቦታ ለመስፋት አዋላይ ነርሷ አቃዎቿን ስታመቻች ሴትዮ የሰራችሁትን ጥፋት ለመሸፋፈን ነው እንዳትነኪን ትልና ስልኳን አውጥታ ባሏ ጋር ትደውላለች። ምክንያቱ ምን እንደሆነ ያላወቀው ባልም እንደገነፈለ ሆስፒታል በር ይደርስና ሚስቴን ያዋለዳት ማን ነው ብሎ ሲጮህ ነገሩን ለማረጋጋት ሐኪሙ ጓደኛችን መሀል ጠለቅ ብሎ ይገባና እኔ ነኝ ይላል። የዚህ ጊዜ ባልየው ገንፍሎ ሚስቴ እናንተ መጫወቻ ናት ብሎ ሽጉጡን አውጥቶ ግንባሩ ላይ ይደቅንበታል። በቀጥታም ክፍሉ ጩኸት በጩኸት ሲሆን በሰከንዶች ውስጥ ግቢ ውስጥ የነበሩት ፖሊሶች በቦታ ይደርሱና ሁለቱንም ለየብቻ ነጥለው ነገሩን አረጋጉ። አሁን ምነግራችሁ በየቀኑ ስለሚሰራው ህክምና በተለምዶ ስቲች የሚባለው ወይም በህክምናው ኢፒዞቶሚ ስለሚባለው ይሆናል። ብዙ ጊዜ የመጀመሪያ ወሊድ ከሆነና ሌሎች ምክንያቶችም ካሉ ይሄ ነገር ሊሰራ ስለሚችል ከዚህ በኋላ ህመሙን ቀለል ለማድረግና ቁስሉን በቶሎ እንዲደርቅ ምን ማድረግ እንዳለባችሁ ልንገራችሁ። ያው ነገር ቁስል ስለሚሆን በመጀመሪያዎቹ ቀናት ላይ እብጠትና ህመም ይኖረዋል። ይህ ቦታ እብጠት ስላሉ አንዳንድ ሰዎች እብጠቱን ለመቀነስ ሲሉ በረዶ ይዙበት። ነገር ግን በረዶ መሆኑ ቁስሉ እንዳይደርቅ ከማድረግ ተጨማሪ ሌሎች ችግሮችንም ሊያመጣ ይችላል። ይልቁንስ ቀዝቃዛ ውሃ መዘፍዘፊያ ውስጥ አድርጎ ከ24 ሰዓት እስከ 48 ሰዓት ጠዋትና ማታ ብትቀመጡበት እብጠቱንም ህመሙንም ይቀንስላችኋል። በቀጣዮቹ ቀናት ደግሞ ለብ ወዳለ ውሃ በመቀየር ጠዋትና ማታ መቀመጡ ወደ ቁስሉ አካባቢ የሚሄደውን ደም ዝውውር በመጨመር ቁስሉ በቶሎ እንዲደርቅ ያደርጋል። መጸዳጃ ቤት ከተጠቀማችሁ በኋላ ደግሞ ቦታውን በደንብ በውሃ መታጠባችሁ ቁስሉ ለኢንፌክሽን እንዳይጋለጥ ያደርገዋል። እና አደራ ቁጣችሁና ሽጉጣችሁ ቤት ትታችሁ። ወንዶች የሚያሳስበው ተኩሰውበት ቢሆንስ የሚለው ነገር ላይ ነው። ሴቶች ግን አሁን ልጅ ቪዲዮ ይጠቅማቸዋል። እኔ የምለው ቆይ፣ አሁን አንዳንድ ሰዎች አሉ በጣም ነው የሚገርሙኝ ማለት ነው፣ የሆነ ሰው ሲሞትባቸው ምናምን ገብተው ቴሌግራም ገና እኮ የሞተ ሰዓት እኮ ነው ግን ሳይቀበር ሰውየው ፕሮፋይላቸውን ሄደው ብላክ ያደርጋሉ ምናምን ቴሌግራም ላይ ገቡና ከዛ ደግሞ ቲክቶክ ላይ መጥተው ካሜራ ቁጭ ያደረጉና እንደዚህ ሞተብኝ ምናምን። አይ ምን ነው ችግር አለ ወይ ሰውየውን አትወዱትም ነበር ነው? አይ ወይ ደግሞ እንዴት ነው ቴሌግራም ተገብቶ ኦንላይን የመሆን ዳታ የማብራት እንትን ሞራል እንዴት ኖራችሁ? ምሬን እኮ ነው የምላችሁ። እኔ አሁን ይገርመኛል፣ እንዴት ነው ዳታ የምታበሩት? ስልክ እንዴት ነው ማውራት ትችል? በመሰረት አይደለ እንዳታ አብርቶ ፕሮፋይል ብላክ አድርጎ ምናምን ሀዘን ላይ ነኝ ብሎ ለመግለጽ እንዴ? አላቅም እኔ ሌላ ሰው አላቅም። እኔ ግን አስበዋል፣ እግዚአብሔር ይመስገን አላጋጠመኝ፣ ግን አስበዋል። ሰው ሙቶብኝ እንዴት ነው ፕሮፋይል የምቀየረው? አላለቅስም እንዴ? ዘ እጅ እኔ ፕሮፋይል እዚህ ጋር ብላክ የማድረግ አቅሙ ካለኝማ ኦፍኮርስ የመጠንከር አቅም አለኝ ማለት ነው። ማለት እኔ ገና 3 ቀን ሳይሞላው እኮ የምታረጉ ሰዎች፣ ሰልስት ሳይደርስ የምታረጉ ሰዎች፣ እውነቷን እኮ ነው። ይሄ ቴክኖሎጂ በጣም ነው ሰውን እያበላሸው ያለው። አብዛኛው ሰው አሁን ላይ የሆነ ነገር ከደረሰበት ያን ስሜት ለብቻው ለተወሰነ ጊዜ መካፈል ያለበት ወዲያውኑ ለሰው ለማካፈል ኢንስታግራም ላይ ስቶሪ ያደርጋል፣ ቲክቶክ ላይ ቶሎ ፖስት ያደርጋል። አስቡት፣ በዛም እዛን ቀን ማለት ነው ቴሌግራም ላይ ብላክ ያደርጋል። እና ይሄ ነገር ሊስተካከል ይገባል። እናትዬ ሂሳብ እኔ እከፍልልሻለሁ። በጣም ቆንጅዬ ነሽ ደግሞ። ጋቢና ካለው ልጅ እንዳትቀበለው። ማን ረዳት ሳምተኛ እንዳትቀበለው ከፍያለሁ። እንዳትቀበለው ሳምተኛ እንዳትቀበለው ከፍያለታለሁ። እንዳትከፍል ሳምተኛ ከፍያለታለሁ። እንዳትቀበለው አንተ ዘላለም እንዳትከፍል እንዳትከፍል ከፍያለሁ ከፍያለሁ። እንዳትከፍል ሳምተኛ አለ ከፍያለሁ። እሺ ማዬ፣ እሺ እሺ፣ ችግር የለውም አልሰጠውም። ሰምቻለሁ አልሰጠውም። ይሰማል። እንዳትከፍል ሰጠችዋለሁ። እንዳትከፍል ሳምተኛ ከፍያለሁ። 6 ብር ከስሙኒ ከፍያለሁ። እንዳትከፍል ምንድነው ማማዬ? ሰማሁ እኮ ምንድነው ደንቆራ እየጀነጀነ አሰባችሁታል። በስመ አብ ፈጣሪ ከእንደዚህ አይነት ነገር ይጠብቃል። አፍዳይ ልድ እናንተ
ፍቅረኛዬ ምናምን በጣም ነው የሚንከባከበኝ ምናምን ጭራሽ ሽንኩርት ራሱ እንድከተፍ አይፈቅድልኝም ወይ ታድለሽ አዎ በጣም ስንጃ እንደዚህ አይነት ፍቅረኛ እንዲኖርኝ በጣም ነበር የምመኘው በእውነት የእውነት አይገኝም ከሱ ውጪ እኔ ፍቅረኛ ያለ አይመስለኝም ማለት ሌላ ወንድ ያለ ራሱ አይመስለኝም ብታይ በቃ ይሄ ኢቨን ወክ ብታይ ያለኝ ራሱ ደስ ይለኛል ፍቅረኛ አይ አይደለም ጸባዩን አይ የምታሳልፉት ነገር ኦኬ አንድ ላይ ምናምን ስንሆን እንድጠራሽ አረ ችግር የለውም ኢቨን ወክ ወክ ማለት ነው በግሬ እንደ ይፈልግም መኪናውን ባይዝ እንኳን እንደዚህ አዝሬ ነው የሚሄደው ማለት ነው ሜሪ ጉድ ይፈልግ ስለ አይደውል አ በእናትሽ ላውድ ስፒከር አድርጊው ድምጽ ልስ ድምጽ ይሻላል ሄሌኒ ፍቅር ሄሌኒ ፍቅር የምን አባሽ ፍቅር ነው እኔ ለራሴ ባስ ውስጥ ነኝ ያለሁት የት ባስ ምን ጓደኛህ ለምንድን ነው በባስ የሚሄደው? የምን አባሽ ጓደኛ ነው? ስልኬ እንዳታሰርቂኝ በቃ ዝጊው። ይልቅ ይልቅ ወጡን ሰራሹ ወጡን? አይ ወጡ ሰርቻለሁ። አረ እሺ እሺ ቻው። ቦይፍሬንድሽ ነው? ባልሽ ነው? ጠበቀው ይሄ ከባዱ ድድት ነው። ወስዳችሁ ነው የመጣሁት ማለት ቁማር እየተጫወተ ብሩን ሲጨርስ ቤተሰቡን አስያዘ ስለተበላ ወስድሽ ነው የመጣሁት። እንዴት ቤተሰብህን አስይዘህ ቁማር ትጫወታለህ? በጣም ነው የምታሳፍረው። አባዬ እናቴን አስይዘህ ቁማር ትጫወታለህ? እናትሽን አይደለም አንቺን ነው። እሷን ለምን? እኔስ? አንቺ አርጅተሻል ብሎ አልፈለገሽም። ኧረ አላረጀሁም ተመልከተኝ፣ ከልጅ የበለጠ ቆንጆ ነኝ እኮ። ከልጅሽ የበለጠ አታምሪም። ቢሆንም ፖቴንሻል አለኝ። ድጋሚ እኔን አስይዘህ ተጫወት። አይ አልፈለግሽም። መጫወት ነው የማትፈልገው? እኔን? አንቺን? እኔን ማንም አይፈልግም። እማዬ ዝም በይ፣ ባንቺ የተነሳ ነው። እኔ ምን አጠፋው? አንቺ ባትወለጂ ኖሮ እኔ ነበር የምመረጠው። ይቅርታ ይቅርታ ከምትይኝ እኔን ተወኝና እናቴ መረጣት በይው። እማዬ ላንቺ ስል እዚህ ምድር ላይ ያለ ነገር በሙሉ አላደርግም። እኔን የመረጠኝ ምን ታመጫለሽ? መርዝ ይሁንብሽ ገፊ። እኔን ማንም አይፈልገኝም። ኤዲ ምሰራጭ ቢሆን እንዳለ ዋርኒንግ ላጁ። ዛሬ ምንም እንዳትይኝ። አባቴ ጋር ምንድን ነው የላከው? ጉቦ ነው። ሽማግሌ ላክ አይደል እንዴ ያልኩ? እና የቀበሌ ሰራተኛ ናቸው ብዬ ነው። ምን እንዲቀበሉኝ እኮ ነው በኋላ ሲያመላለሱ እድሜሽ እንዳያልፍ ብዬ እኮ ነው። አንተ ልጅ መቀመጫ ሳጣኸኝ እኮ። የምን መቀመጫ? ስፖንጅ መጠቀም ጀመርሽ እንዴ? ሳትሳስተ አንድ ቀን እንኳን ቁም ነገር አያወራም። በሽማግሌው ፋንታ ጉቦ ይሻላል፣ ያዋጣል። አባቴ ቀበሌ የሚሰራን ሰው አምነ ሽማግሌ መላክ ያመላልሳል። አባ ጥሬ የአደባባይ ሚስጥር ሆኗል። ታክሲ ውስጥ ቴክስት ስጽፍ ብላችሁ ታዩኛላችሁ። ድጋሚ የትም አያገኙኝም እያልኩ እኔም እጽፋለሁ። ምን አማራጭ አለ? ቲክቶክ ሳያብራችሁኝ ብላችሁ ታያላችሁ። ከዚህ ሁላ አልኩኝና ከዚህ ሁላ ብዬ ዛሬ መጽሐፍ ይዤ አቶስ መግባት ጀመርኩ። ያነበብኩትን መጽሐፍ በቃ ከቤት ያገኙትን መጽሐፍ ይዤ ቴክስትን መጽሐፍ ላቁም ቲክቶክን ማየት ላቁም ብዬ መጽሐፍ ይዤ መግባት ጀመርኩ። መጽሐፌን ገልጬ ፈጣሪ ያሳያችሁ እያነበብኩ ምን እንዳደረግ ታውቃላችሁ? ደስታ ግስጡ ያለውን ዝበለ በግደበድብብ ምንድን ነው በልቦ ያነበ ደግሞ ካነበበ ከዚ ወይ ታክሲ ውስጥና ባስ ውስጥ ላይ በቃ ፕራይቬሲ የሚባል ነገር የለም። እንዳለ ከኋላ ያለ ሰው እንዲህ ነው የሚያችሁ። እንዲህ የሚያጓጓ ነገር እየተጻፍክ ራሱ የሆነ እወድሃለሁ ምናምን ብላ ከዛ እወድሻለሁ እኔ ብለህ ምን ረስተህ ማለት ነው ልትለይ ከስትል አባ ምን ረሳሻት ሊል ይችላል። ለአንተ እዛ ነው የምናሳልፈው አልኩሽ። ምን ቸገረሽ? ብቻ ተይ እስኪ ስማኝማ ፍቅሬ፣ የሆነ ዮብ የሚባል ልጅ አለ በእናትህ ችክችክ እያደረገኝ ነው ቴክስት። ታዲያ ለምን ብሎክ አታደርጊውም እንዴ? ፍቅረኛ እንዳለሽ አያውቅም እኮ። እስኪ አሁን የሚለኝ ልስማና እንዲህ ስማኝማ፣ ለቫለንታይን አይፎን 50 ይገዛልሻለሁ። አረ እባክሽ። ወንድሜ ግን አሳትለያየው ካደች እማ እናቴ እንዴ አማ እናቴ እንዴ! ኧረ አደንግጪ እንግጪ አደንግጪ። ጤነኛ ሰው ነኝ። ስሚኛ አንዴ ተረጋጊ ተረጋጊ። ቆይ አንዴ ተረጋጊ። ይኸው እዛ ጋር ካሜራ አለ። አላዛር ወይም ሚስተር ጊፍት እባላለሁ። ቲክቶክ አለሽ አይደል? አለሽ? እሺ ካለሽ ፎሎ ካረግሽኝ ዛሬ ከዚህ ላይ ደስ ያለሽን ብር ታነሻለሽ። ይኸው ከዚህ ላይ ደስ ያለሽን ብር ታነሻለሽ። እስኪ ቼክ አድርጊ። ማን ስሙ? አላዛር። እንግዲህ ፎሎ አላረገችም፣ ስለዚህ ምንም ማድረግ አልችልም። ሌላ ሰው ሸልማለሁ ማለት ነው። አሁን ፎሎ ላድርግ? እሺ
እሺ ፎሎ አርጉ ጋይስ እንግዲህ 300 ሺህ መግባታችንን ምክንያት በማድረግ ይሄው ደስ ይለ ከዚህ ደስ ያለሽን ብራንሽ የፈለኩት ፎሎ ስላረክሽ ደስ ያለሽን አንቺ በጣም አመሰግናለሁ እናንተም ፎሎ ማረጋችሁን እንዳትረሱ ይመቻችሁ ቤተሰብ ዛሬ ቪዲዮአችን ይሄን ይመስል ነበር በቪዲዮአችን ዘናፈታ እንዳላችሁ አልጠራጠርም እንዲሁም ደግሞ ይሄን ቻናል ሰብስክራይብ ሳታደርጉ ቀርታችሁ እንዳይቆጫችሁ አላ አርጉኝ ማናታችሁ ምን ብዬ ነው ማሰምናችሁ እናንተ በቃ ስርሽ አስገቡኝ እግዚአብሔርን እስኪ ሙስሊሞችም አሉ ለካ በቃ ሻርጉኝ እንዴ ሰብስክራይብ አድርጉኝ ያብር ላይክም አድርጉ አበረታቱኝ በቀጣይ እስክንገናኝ እንደዛሬ ዛበቃው ባይ ባይ የመቻችሁ